አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ እንደተለመደው መጥቻለሁኝ። ቆንጆ የአትክልትና የምስር ሳምቡሳ ነው ይዤ የመጣሁት። ያው ሳምቡሳ ሰርተን ያስቀመጥ ነው በመሀል ገብደድ ሲል፣ እንዲህ ደግሞ የምስርና የአትክልት ሳምቡሳዎች የተለያየ የአትክልት ሳምቡሳዎችን መቀላቀል ግድ ይለናል። ስለዚህ በጣም ቆንጆ የሆነ ጣዕሙም ቴስቱም በጣም ቆንጆ የሆነ ሳምቡሳ ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። ስራውን ስንጀምር ያው ምስር በደንብ ለቅሜ አጥቤ ያዘጋጀሁትን የጣድኩት እና በርከት ያለ ውሃ ጨምሬ ትንሽዬ ጨው ጨምሬ ያለሁኝ እዚህ ቪዲዮ ላይ ስላልገባ ነው። እንዲበስል አድርጌዋለሁኝ። እንግዲህ መብሰሉን አይተን እናወርደዋለን። ቡክት ብሎ መብሰል የለበትም። መጠነኛ አበሳሰል ሲኖረው እናወጣዋለን። አሁን ደግሞ ድንችና ካሮት ያዘጋጀሁት በትናንሹ ከትፌ ያዘጋጀሁት አለ። በቅድሚያ ካሮቱን እንዲበስል አደርገዋለሁ። የተወሰነ ደቂቃ ካሮቱ ተክተክ ካለ በኋላ ድንቹን አስከትላለሁኝ። ያው ካሮትና ድንች እኩል ስለማይበስል ካሮቱን አስቀድመን ካሮቱ የተወሰነ ተክተክ ካለ በኋላ የሆነ ግማሽ ያህል መብሰል ሲደርስ ድንቹን ደግሞ እንደዚሁ በትንንሽ የከተፍኩት ነበረ አብሮ እንዲበስል እናደርገዋለን። እንግዲህ ይህም ስናበስል ይህንንም ሙክክ አድርገን ማብሰል የለብንም። መጠነኛ አበሳሰሉን አይተን እናወጣዋለን። ሙክክ ካለ በኋላ ላይ የሆነ የመጨማለቅ አይነት እንትን ይኖረዋል፣ ይቦካል። ስለዚህ መጠነኛ አበሳሰል ሲኖረው አይተን እናወጣዋለን። በቃ እንደዚህ ያህል በሰል ሲል እናወርደውና ወደ ማቁላላቱ እንሄዳለን። ስናቁላላ ምስሩን እኔ አላቁላላውም። ማቁላላው ድንችና ካሮቱን ብቻ ትንሽ ጠበስ አድርገዋለሁ። እንደተመለከታችሁት አንድ ማንኪያ ነው ዘይት ያደረግኩት። በመቀጠል ነጭ ሽንኩርት ግማሽ የሾርባ ማንኪያ የሚያህል አድርጌያለሁኝ። እሱ የተወሰነ ትንሽ ጠበስ ሲል ካሮትና ድንች የቀቀልኩትን ጨምሬ ትንሽ ጠበስ አደርገዋለሁ። ካሮትና ድንቹ በእንደዚህ አይነት መልክ ሲጠበስ ጣዕሙ ቆንጆ ይሆናል። እንግዲህ ተመልካቾቼ ሁሌም ስለምትከታተሉኝ በርቺ ለምትሉኝ ሁሉ እንዲሁም ላይክ ሼር እያደረጋችሁ ለምታበረታት ሁሉ ከልብ አመሰግናለሁኝ። አሁንም ድጋፋችሁ አይለይን። የእናንተ ድጋፍ ለእኔ ትልቅ ብርታት ነው። ላይክ ሼር ማድረጋችሁን አትርሱ። ይህን ያህል እንግዲህ ከጠበስነው በኋላ በቂው ነው። እናወርድና ወደ ሌላው ስራ እንገባለን፣ ወደሚቀጥለው ስራ። የሚቀጥለው የሚሆነው ምስሩ እንደዚሁ አጠፍፌ በወንፊት ላይ እንዳደረግኩት ነው። ውሃውን በደንብ ጥፍፍ ብሎ ጨርሷል። ከዛ የጠበስኩትን ካሮትና ድንች አድርጌ ሌሎችንም ግብአቶችን ከዚህ ጋር የሚሄዱትን አንድ ላይ ጨማምራለሁኝ። በመቀጠል ቃሪያ ነው። ቃሪያ ደቀቅ አድርጌ ከትፌ እሱን የጨመርኩት። ከዛ ሽንኩርቱንም እንደዚሁ ደቀቅ አድርጌ ከትፌ፣ ከዛ ድንብላል ቅጠል ነው አሁን ደግሞ የጨመርኩት። በርከት ያለ ነው የተጠቀምኩት። እንዳያችሁት በጣም ቆንጆ ጣዕም ይሰጠዋል ድንብላል ቅጠል። እኔ ሳምቡሳ ላይ በጣም ነው የምወደው። ቦግዶኒስ ቅጠልም ማድረግ ይቻላል፣ ፐርስሊን ማለት ነው። እሱንም መጠቀም ይቻላል፣ ግን እኔ ድንብላልን ነው የማስበልጠው በሳምቡሳ ላይ። በመቀጠል ቅመም የጨመርኩት ቆንጆ በርበሬ ነው። አንድ የሻይ ማንኪያ ከግማሽ የሚያህል ጨምሬ ያለሁኝ። የሻይ ማንኪያው አነስ ያለች ናት። በመቀጠል ደግሞ ሰባት አይነት የተፈጩ ደርቆ የተፈጨ ቅመሞችን የተጠቀምኩት። በመቀጠል ደግሞ ትንሽዬ ጨው ጨምሬ ያለሁኝ። ምስሩ ላይ ጨው ስለጨመርኩኝ ጨው አላበዛሁም፣ ትንሽዬ ጨው ነው የጨመርኩት። እናንተ እንደ ፍላጎታችሁና እንደ መጠናችሁ መጠናችሁ ታደርጉታላችሁ። በዚህ መልኩ እንግዲህ በደንብ ለውሰውና ወደ መጠቅለሉ ነው የምንሄደው። በጣም ቆንጆ ጣዕምና ቆንጆ ቴስት አለው። ሞክሩት። በዚህ መልኩ ካልሞከራችሁት ሞክሩት፣ ትወዱታላችሁ። ወደ መጠቅለሉ ስንገባ ያው ቂጣውን ቀደም ብዬ አዘጋጅቼ ነበረ። ከዚህ በፊት የቂጣውን ሊንክ ለቅቄ ያለሁኝ ሙሉ ቪዲዮ አለ፣ የቂጣው ሊንክ እስከ አጠቃለሉ። እሱን ያላያችሁት ካላችሁ ገብታችሁ እንድታዩት ታች ሊንኩን አስቀምጥላችኋለሁኝ። ኮሜንት መጀመሪያው ላይ ሊንኩን አስቀምጥላችኋለሁ፣ ገብታችሁ ይዩት። ቆንጆ የቂጣ አሰራር ለቅቄ ያለሁኝ ብታዩት ትወዱታላችሁ። ገብታችሁ ይዩት እያልኩኝ እንግዲህ በዚህ መልኩ ሁሉንም ጠቅልዬ ጨርስና ቀጣይ ደግሞ የሚሆነው መጥበሱ ነው። ወደ መጥበሱ እንሄዳለን።
እንግዲህ ተመልካቾቼ ሁሉንም ጠቅልዬ ጨርሼ አሁን ደግሞ ወደ መጥበሱ ነው የምንሄደው። ስንጠብስ ዘይታችንን በደንብ መቆጣጠር አለብን። ዘይታችን መጠነኛ ግለት ካለው ሳምቡሳችን ቆንጆ አጠባበስ ይኖረዋል። አንዳንዴ ሳምቡሳ ስንጠብስ የሆነ አይን ነገር ይወጣል። አሁን እንደተመለከታችሁት መሀል ላይ ያለችዋ አይን ነገር ትንሽ አውጥታለች። የዛን ጊዜ ቶሎ ሳምቡሳ በርከት ያለ ስንጨምር ዘይቱ ይመጣጠንና እንትኑን ግለቱን ቀዝቀዝ እንደማለት ስለሚል ከዛ በኋላ ያለው ምንም አይነት እንትን አላወጣም። ቆንጆ አጠባበስ እንትን ይኖረዋል። የዘይቱን ግለት ነው ዋና ስንጠብስ መቆጣጠር ያለብን። አለበለዛ ደግሞ በጣም ሲግል ትንሽዬ ዘይት ጨመር በማድረግ ዘይቱን ማብረድ አለብን። ያኔ አጠባበሳችን ቆንጆ ይሆናል። ዘይትም አይመጥም። ቆንጆ አጠባበስ ይኖረናል። እንግዲህ በዚህ መልኩ ደግሞ የጠበስኩትን ሁሉንም ጠብሼ ከለሩ የዚህን ያህል ከለር ሲኖረው ቆንጆ እንዲወርቃማ አይነት ከለር ሲኖረው እናወጣዋለን። እኔ እንግዲህ ከዘይት አውጥቼ የተጠቀምኩት ወረቀት ላይ ነው የተጠቀምኩት። እናንተ ወንፊት ላይም ማድረግ ትችላላችሁ። ያው ዘይቱን እንዲመጥልን እና ያለውን ዘይት እንዲተፋ ያህል ስለሆነ በወንፊት ላይም በወረቀት ላይም ማድረገን ያለውን ዘይት ጠፈፍ እንዲል ማድረግ እንችላለን። በዚህ መልኩ እንግዲህ ጠብሼ ከጨረስኩ በኋላ እንደዚህ ቆንጆ አድርጌ አሳምሬ ለገበታ አቀርቤዋለሁኝ። እናንተም እንግዲህ ሞክሩ ትላለሁኝ። በዚህ መልኩ ቆንጆ የምስርና የአትክልት ሳምቡሳ በጣም ቆንጆ ልዩ ጣዕም አለው። ሞክሩት፣ ትወዱታላችሁ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ስራዬን ከወደዳችሁት ላይክ፣ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ኮሜንታችሁን አስቀምጡልኝ። አዲሶችም ሰብስክራይብ በማድረግ የደውሏን ምልክት በመጫን እንዲሁም ኦል የምትለዋን በመንካት ቤተሰብ ሁኑ እላለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።